ታዲያስ እንደምናችሁ ዛሬ እምገልጽላችሁ የአውስትራሊያን ሳይንስ ፊክሽን ፊልም 2067 ተብሎ ስለሚጠራ ይሆናል። የፊልሙ መግቢያ 2067 ዓ.ም ላይ ተደረገ ያሳየናል። ዓለም ሙሉ በሙሉ ልታገግም በማትችልበት ሁኔታ በአየር ጸባይ ለውጥ የተነሳ ወድማና ያለ ሁሉም ተክሎች በሙሉ ጠፍተዋል። ተክሎች በመጥፋታቸውም የተነሳ በአየር ላይ ያለው የኦክሲጅን መጠንም ከፍተኛ ሁኔታ ቀንሷል። ሰዎች ደግሞ ለመትረፍ ሲሉ ሰው ሰራሽ ኦክሲጅኖችን መግዛት ነበረባቸው። 99% የሚሆነው የዓለማችን ክፍል ጨለማ ወጥቷል። ሰዎችም እየታፈኑ መሞት ጀመሩ። በዚህ ሁኔታ ሰው ሰራሽ ኦክሲጅን ለሚያመርተው ክሮኒክ ኮርን ተብሎ ለሚጠራው ድርጅት ምስጋና ይግባውና አንድ አውስትራሊያ ውስጥ የምትገኝ ከተማ ብቻ ተርፋለች። ነገር ግን ሰው ሰራሽ ኦክሲጅኑ ሲክነስ ተብሎ የሚጠራ በሽታን በጊዜ ሂደት መፍጠር ጀመረ። የሰው ልጅ ሙሉ በሙሉ ለመጥፋት ጥቂት ጊዜዎች ብቻ ነበር የቀሩት። ኢታን ዋይት የአውስትራሊያን ከተማዋ ነዋሪ ነው። እሱና ጓደኛው ጁድ ሜካኒክ ሆኖ በክሮኒክ ኮርን ኮርፖሬሽን ውስጥ ይሰሩ ነበረ። ኮርፖሬሽኑ ቀንና ማታ ለዚህ ሲክነስ ተብሎ ለሚጠራው በሽታ መድኃኒት ለመፈለግና ዓለምን ለማዳን ይሰሩ ነበር። የኢታን ባለቤት ሴንቲም እርሷን በዚህ በሽታ ሲጠቂ ነበረች። ኢታን ቀንና ማታ ለእርሷ የተሻለ ኦክሲጅን ለመግዛት ይሰራ ነበር፣ ይለፋ ነበር። አንድ ቀን ኢታንና ጆድ በመሿለኪያው ሲሰሩ የክሮኒክ ኮርፕ ሲቲኦ ሬጂና ጃክሰን የምትባለው ወደ ቢሮ አጠራቻቸው። እናም ራሷን ለሁለቱ አስተዋወቀቻቸው። ከዛም ሁኔታዎች የማይቀየሩ ከሆነ የሰው ልጆች በጥቂት ዓመታት ጊዜ ውስጥ እንደሚጠፉ ነገረቻቸው። በኋላም ኢታን ብቻ ሁሉንም ሰው እንደሚያድንና ሰብአዊነትን ሊታደግ እንደሚችል ነገረችው። ኢታን ግራ ገባው፣ አላመናትም። ሬጂና ግን ላብራቶሪውን እንዲጎበኝ ወተወተችው። ላብራቶሪው ትልቅ ማሽን ነው። የላብራቶሪው ዶክተር ቢሊ ሚሼል የሚባል ራሱን ለኢታን አስተዋወቀው። ከዛም የኢታን የእጅ መሳሪያ ለሰከንድ ተመለከተውና የኢታንን አባት ዶክተር ሪቻርድ ዋይት ይህንን ፕሮጀክት ከ20 ዓመት በፊት እንደጀመረ ነገረው። ማሽኑ ታይም ማሽን ሲሆን ስሙም ክሮኒክል ተብሎ ይጠራል። ከፊት ለፊታቸው የቆሙ የመጀመሪያውን ሙከራ ሲያደርጉ ከማሽኑ ጋር ሬዲዮ ዌቭ ልከው ነበር፣ በሌላኛው ጀርባ ያለው ምንድን ነው የሚለውን ለማወቅ። በኋላም እንደደረሱበት ከሆነ ከ407 ዓመታት በኋላ በ2474 ዓ ም የሰው ልጆችን ማኖር የሚችል በቂ አየር ያለው ኦክሲጅንን መፍጠር የሚችሉ ተክሎች እንዳሉበት ደርሰውበታል። ሰዎችም ሰብአዊነት ከብዙ መቶ ዓመታት በኋላ መኖር ከቻሉ ምናልባትም መፍትሄ ሊያገኙ ይችላሉ እውነታቸውን እየቀማቸውን ያለውን ችግር ለመፍታት ብሎ አሰቡ። ነገር ግን እንግዳ የሆነ ነገር ሳይንቲስቶችን እዛ ግራ ጋብቷቸዋል። የላኩት ሞገድ መልኩን ቀይሮ ነበር የመጣው። የተላከውንም መልእክት ሲተረጉሙት የሆነ ሰው ከወደፊቱ መልእክት ልኮላቸው ነበር፣ እንደዚህ የሚል ኢታን ዋይትን ላኩት የሚል። አሁን ሬጂናና ሙሉ ቡድኑ ኢታንን መድኃኒቱ መልሶ ይዞላቸው እንዲመጣ ወደፊት ሊልኩት ፈለጉ። ኢታን ከሚያስበው በላይ ተደነቀ። ሬጂና እየቀለደች እንደሆነ ነው የገመተው እንጂ ሊያምናት አልቻለም። ከዚህም በተጨማሪ በሽተኛዋ ሚስቱን ጥሎ ወደፊቱ መሄድ አልፈለገም። ስለዚህ እርዳታውን ለመስጠት እምቢ አለ። በኋላ ኢታንና ጁድ ወደ ዳይናር ሂደው የምግብ ኦክሲጅን ሲገዙ ጁድ ኢታንን ከቅዱ ጋር ሂዶ ሰብአዊነትን እንዲያድን ሊያሳምነው ሞከረ። ነገር ግን ኢታን ሳቀበትና እንደ አባቱ መሆን እንደማይፈልግ ነገረው። ኢታን አባቱን ካጠገቡ ባለመሆኑ የተነሳ እንደማይወደው ነገረው። ከ20 ዓመት በፊት አባቱ ቤቱን ለቆ ሂዶ እንደጠፋ ቀርቷል። እናቱ ደግሞ ልጅ ባለበት ሰዓት ላይ ነበር የተገደለችው። ከዛም ጊዜ አንስቶም ያደገው እንደ ትልቅ ወንድሙና እንደ ምርጥ ጓደኛው በሚቆጥረው ጁድ ነበር። እናም አባቱ እናቱን ጥሏት ሂዶ ፕሮጀክቱን አሟላለኝ ብሎ በመንቀሳቀሱ የተነሳ ይወቅሷል። የእሱንም መንገድ ተከትሎ እርሱም ታማሚዋን ሚስቱን ጥሎ መሄድ እንደማይፈልግ ነገረው። ሆኖም ግን ጁድ ባለቤቱን ሊያድናት የሚችልበት ብቸኛው መንገድ መድኃኒቱን በማግኘት እንደሆነ ማሳመነው። 8ኛ ዓመት የልደት በዓሉን ኢታን ያስታውሳል። አንድ እንግዳ የሆነ ሳጥንን እንደ ስጦታ ሲሰጡ አባቱ ያስታውሳል። ሳጥን ውስጥ እጁን ሲከት አንድ መሳሪያ እጁ ላይ ተጠመጠመና እንዲደማ አደረገው። ሪቻርድ ቋሚ የሆነ የእጅ መሳሪያ በልጁ ላይ አድርጎበት ነበረ። በርካታ ዓመታቶች ሆኑ፣ ግን ኢታን እስካሁን ጥቅሙ ምን እንደሆነ አልገባውም። በኋላ ኢታን ለዛንቲ በቀን ውስጥ የተፈጠረውን ነገር በሙሉ ነገራት። እርሷም እንደሄዱ ተወታቸው። በማግስቱ ጠዋት ኢታን እንዲህ ሲል ጻፈ፣ ወደ አንቺ ተመልሼ የምመጣበትን መንገድ አገኛለሁኝ፣ በዛው አልቀርም ብሎ ከዜንት አጠገብ አስቀመጠላት። ከዛም ወደ ሬጂና ቢሮ ድጋሚ ሄደና ብቸኛ አንድ መድኃኒት ማግኘት ከቻለ መጀመሪያ የሚሰጧት ለዛንቲ እንደሆነ ነገራት። ሬጂናም ተስማማች። በኋላም ወደ ላብራቶሪው ድጋሚ ሄዱ። ዶክተር ሚቼልን ማሽን ውስጥ ከመግባቱ በፊት መልበስ ያለበትን ልብስ አሳየው። ተልኮ ለእርሱ ማብራሪያ ሲጀምሩ ኢታን ምንም አይነት እቅድ እንደሌላቸው ገባው። ምን እንደሚያይ፣ ከማን ጋር እንደሚገናኝ ምንም አይነት ፍንጭ እንደሌላቸው ገብቶታል። ነገር ግን ልብሱን ከለበሰ በኋላ ኤአይ መሳሪያ ሰጡት፣ አርቺ ተብላ የምትጠራ አርቺ። አርቺ የኢታንን እንቅስቃሴ ለላብራቶሪ እንደምታሳይ እንደዚሁም ስፍራዎቹን እንዲመረምርና እንዲያስስም እንደምትረዳው አስረዱት። በመጨረሻ ማሽን ውስጥ አስገቡት። ውስጥ ገብቶ በከፍተኛ ፍጥነት በጊዜ ውስጥ መሄድ ተጓዘ። ከሰማይ ላይ ተነስቶ በማይታወቅ ጫካ ውስጥም ወደቀ። ከአየሩ ጋር ያለው ግጭት የፈጠረው ክስተት ልብሱን አቃጠለበት። ቶሎ ብሎ ከዛ ወጣ። ከዛም ባየው ተፈጥሮ ውበት በጣም ተደመመ። ዓለም ሙሉ በሙሉ እንደተቀየረም ገባው። ዛፎቹ፣ የተፈጥሮ ኦክሲጅኖቹ ሁሉ ተመልሰዋል። ከዛም አርቺ የመራችውን አቅጣጫ ይዞ ሲጓዝ የሆነ የምሽግ በር የመሰለ ነገር ተመለከተ። በጣም የገረመውና አይኑን የያዘው ነገር በሩ ፊት ለፊት ላይ የወደቀው
አጽም ነበር። አጽሙ ላይ ጭንቅላቱ ላይ በጥይት የተመታ ምልክት አለ። ከዚህም በተጨማሪ ደግሞ የራሱን ስም የያዘ የስም ምልክት ተለጥፎ ተመለከተ። ይህም አስፈራው። ኢታን በኋላም የስኬለተኑን አርጃ አገኘና የመጨረሻውን የተቀዳውን ቅጅ ተመለከተው። ከዛም አንድ ሰው ይሄ ነው ብቸኛው መንገዱ አለና ኢታንን በጥይት ሲመታው ያሳያል። ከዛ በኋላ የመሳሪያው ፓወር ጠፋ፣ ፈራ። የሚጠብቀው ጣፍንታ ይሄ እንደሆነ ማመለ። ከዛም በአጽሙ ላይ አንድ ነገር ልብ አለ። የእጅ መሳሪያ ነበረው። ኢታን ካለው ጋር ይመሳሰላል፣ ግን እዛኛው ላይ አጽሙ ላይ ያለው አረንጓዴ ነው የሚበራው። የኢታኑ ላይ ያለው ግን እድሜ ልኩን ቀይ ነበር ያበራው። የዛለት ማታ እሳት ለኮሰ፣ የዱር ፍሬዎችን በላ። የዱር ፍሬው መርዛማ ነበረ። ኢታን አስታወከና ህሊናውን ሳተ። ኢታን ከጥቂት ጊዜ በኋላ ነቃ። በኋላ ጁድን ከፊት ለፊቱ ሲያገኙ በጣም ተደነቀ። ለካስ ላቦራቶሪው የኢታን የደም ዝውውር ሲቀንስና በኋላ እንደተመረዘ ስለገባቸው በፍጥነት ጁድን ወደፊቱ ላኩት፣ እርሱን እንዲያድነው መድኃኒት ልከው ማለት ነው። ከጥቂት ጊዜ በኋላ ኢታንና ጁድ አጽሙን እዛው ባለበት አገኙት። ይህ ማለት ጣፈንተው አልተቀየረም ማለት ነው። አርችን ተጠቀሙ ሌላ በር ለመፈለግ። አንዳንድ መሳሪያ እስካኖች የኢታንን አይን ላይ አረንጓዴ ምልክት አሳይተው እንዲገቡ ፈቀዱላቸው። ወደ ውስጥ ሲገቡ አንድ ሞኒተር ተቀበላቸው። የዲኤንኤ ናሙናውንም ጠየቀው። ሲቀበለውም የእጅ መሳሪያው መስራት ጀመረ። እንዲደማም አደረገው። ከደም ሙከራው በኋላ አረንጓዴ አበራ። ክፍል ውስጥ ያለውን ማብራት በራ። በኋላም የክሮኒክ ኮርፕ ላብራቶሪ ውስጥ ከ407 ዓመታት በኋላ እንዳሉ ገባቸው። ታይም ማሽኑም ከፊት ለፊታቸው ነበረ። ጁድ በጣም ደስ አለው፣ ምክንያቱም አሁን ወደ ባህላው መመለስ የሚችሉበት መንገድ ስላገኙ። ኢታን ግን አልመሰለው። ምንም የተቀየረ ነገር የለምም አለው። መሞት ነው መጨረሻችን፣ ልክ እንደ ሞተው ኢታንም አለ። ኢታን ሲስተም ሎጉን ቼክ ሲያደርግ የአንድ ሆሎግራፊክ የተቀዳ በአባቱ የተቀዳ ምስል ተመለከተ። አባትም ታይም ማሽኑ መጀመሪያ የተሰራበት ዓላማ የወደፊቱ ዘመን ላይ ያለች ፕላኔት ጋር ሄዶ የኦክሲጅን መረጃ ሰብስቦ ወደ ኋላው ዘመን እንዲመለስ መሆኑን አስረዳው። ግን መጀመሪያ ላይ ይህንን ሲሰራ አንድ መልእክት ደረሰው፣ ልጅን ወደፊቱ ዘመን ላካ ነው። ምንም እንኳን ጥርጣሬ ቢኖረውም እንኳን የዲኤንኤ ማረጋገጫ ለኢታን በሚል እጁ ላይ አንድ መሳሪያ አድርጎለት ነበር። በኋላ ኢታንና ጁድ ታይም ማሽኑ መልሶ ወደ ኋላ ይዟቸው እንደማይሄድ ባትሪው ከ407 ዓመት በኋላ እንደተበላሸ ደረሱበት። በጣም የከፋው ነገር ግን ላብራቶሪ ውስጥ ያለው ትሪገር አልሰራም ብሎ የኒውክሌር ፓወር ኮሩ ተበላሽቶ በአራት ሰዓት ጊዜ ውስጥ የኒውክሌር ፍንዳታ ሊፈጽም መሆኑ ነው። በዚህ ጊዜ ታይም ማሽኑን ማስተካከልና ወደ ከመፈንዳቱ በፊት መመለስ አለባቸው ማለት ነው። ጊዜ የላቸው፣ በፍጥነት መስራት አለባቸው። ውጭ ሲወጡ ሰው የማይኖርበት በአረንጓዴ ተክሎች የተሞላች ፍርስራሽ ከተማን በማየታቸው በጣም ተደነቁ። የሰው ልጆች ከጠፉ በኋላ መሬት ራሷን ማደስ ጀምራል። የሰው ልጆች አጽም በሁሉም ቦታ ተበታትኖ ነበር። ኢታን የባለቤቱ ቤት ውስጥ ገባ። አጥንቷን ብቻ አገኘ። ይህም ተስፋ እንዲቆርጥ አደረገ። ጁድ ወደ ድሮው እንዲመለሱ ሊያሳምነው፣ በበሽታው ላይ ያለው መድኃኒት በወደፊቱ ዓለም ላይም እንኳን ሊገኝ እንደማይችል ሊያስረዳው ሞከረ። ነገር ግን የጁድ ቃላቶች ኢታንን እንዲጠራጠር አደረገው። ከዛም የዛጋቸዋን አርቺ የቀዳቸውን ነገር እንደገና እንድታጫወት ከፈታል። ከዚህም የጁድን ድምፅ ለየችውና ጁድ ይመስላል በጥይት የመታው። ጁድ ሽጉጡን በኢታን ላይ አነሳበት፣ እናም እርሱ ኢታንን እንደመታውም ካደ። ኢታን በመጨረሻም ተልእኮውን መጀመሪያ መጨረስ እንዳለበት ወሰነ። በጋራ ጥረትም የፓወር ኮሩን እንደገና ጠገኑና ወደ ላብራቶሪው ተመለሱ። የክሮኒክል ሲስተሙም እንደገና መስራት ጀመረ። ወደ ኋላው መመለስ የሚችሉበት እድል አገኙ ማለት ነው። ግን ለመነሳት 37 ደቂቃ መጠበቅ ነበረባቸው። አንዴ ቆጠራው ዜሮ ላይ እንደደረሰ በ30 ሰከንድ ጊዜ ወደ 67 ዓ ም መሳሪያው ይዟቸው ይሄዳል። ነገር ግን ኢታን አሁንም ድረስ ሬሳውን እዛው ቦታ ላይ በሩ አጠገብ ላይ ወድቆ ተመለከተ። ይህም በወደፊቱ ላይ ምንም የተደረገ ለውጥ እንደሌለ እንዲረዳ አደረገው። እውነታውን ለማወቅም ሲል ኢታን እጁ ላይ ያለውን አርቺ ላይ ያለውን ባትሪ አውጥቶ በዛገቡ ውስጥ አስገባው። በዚህ ሁኔታ ሌላ ቪዲዮ ማግኘት ቻለ። በዚህም ኢታን የወደፊቱ ማንነቱ በጁድ እንደተገደለ አረጋገጠ። ጁድም ምንም አይነት የወደፊቱን ለመቀየር የሚቻልበት እድል እንደሌለ እና ኢታንን ለመጠበቅ እየሞከረ እንደሆነ አስረዳው። ይህን ለማመን የከበደው ኢታን ወንድሙ ላይ ቆልፎ የአባቱን ሆሎግራፊክ ሎክ ከሞተበት ቀን ላይ እንዲጫወት አደረገው። በቅርቡም በእርሱና በክሪን ኮርፕ ሲቲዮ በሬጂና ጃክሰን መሀል እና በአባቱ መሀል የተደረገውን ንግግር ደረሰበት። የኢታን አባት ታይም ማሽኑን የሰራው የሰው ልጆችን በሙሉ መድኃኒት አግኝቶ ለማዳን ነበረ። ሲቲዋ ግን መጠቀም የፈለገችው ማሽኑን እየሞተች ካለችው ጊዜ ላይ የተወሰኑ ሰዎችን ይዛ ለመሄድ ነበር እቅዷ። የትኛውንም አይነት ምርጫ ቢጠቀሙ ግን የሆነ ሰው ታይም ማሽኑን ለማስነሳት ወደፊቱ መጓዝ አለበት። በሁለቱም በኩል ያለውን የግንኙነት መስመር ማገናኘት ያስፈልግ ነበር። የሲቲዋን እቅድ ለማስቆም ሲል አባቱ ታይም ማሽኑን ቆልፎ የኢታን ዲኤንኤን ማረጋገጫ ቁልፍ አድርጎት ነበር። የኢታን አባት ያደረገው ነገር ያበሳጫት ሲቲዋ አባቱን እዛው ገደለችው። ከዛም ጁድልካ እናቱን እንዲገድልና የኢታን አሳዳጊ ሆኖ አንድ ቀን እጁ ላይ ያለውን ገመድ ተጠቅመው ወደፊቱ መሄድ የሚችሉበትን አክሰስ እንዲያገኙ ማለት ነው። ኢታን ከሚያስበው በላይ ተደነቀ። እንደ ጓደኛው እንደ ወንድሙ የሚያስበው ሰው እናቱን የገደለውና እርሱንም ለመግደል ያቋመጠ ያለ ሰው መሆኑን ማወቁ ግራ
ግራ ገባው። አባቱን በስተት በመረዳቱም ቤተሰቡን ሆን ብሎ እንዳልተወማ ስለገባው በጣም ተጸጸተና የተመረጡ ጥቂት ሰዎችን ይዛ ወደፊቱ ለመምጣት ማሰቧን ባወቀ ጊዜ ኢተን ማሽኑን ለመዝጋት ሞከረ። ጁድ ግን እየሮጠ ሄዶ ኢተንን በማስቆም እዚህ የተሰጠው ተግባር ሲቲኦ በሲቲኦዋ ተልኮ ኢተን የተበላሸውን ፓወር እንዲያስተካክልና ይህንንም እንዳስተካከለ ኢተንን መግደል እንዳለበት እንደሆነ አስረዳው። ነገር ግን በአመታት ሂደት ጁድ ከኢታን ጋር በአመታት ሂደት ስሜታዊ መቀራረብን ፈጥሮ ነበር። ልክ እንደ ወንድሙ የሚያየውን ወዳጁን በእርሱ የተነሳ እዚህ አይነት ችግሮት በመግባቱ ጸጸት ሰማውና ኢታንን ከመግደል ይልቅ ራሱን ገደለ። በቁጣና በጸጸት ተነሳስቶ ኢታን የአባቱን ምኞት ለማሟላት ቆርጦ ተነሳ። ይህም መድኃኒቱን አግኝቶ የሰው ልጆችን ለመታደግ ማለት ነው። ሞኒተሩን ሲመለከት በአባቱ የተጻፈውን የመጀመሪያ መልእክት አየ። ኢታን ዋይትን ላከው የሚለው መልእክት ልኮት የነበረው ራሱ ነበር። እንደገና መልእክቱን ጻፈና ወደ አለፈው ላከው ከሌሎች ነገሮች ጋር አድርጎ ማለት ነው። በዚህ ጊዜ ላብራቶሪ ውስጥ በ2067 ዓ.ም ሲቲዮዋ ከተመረጡ ጥቂት ቡድኖች ጋር በመሆን ማሽኑ ተንቀሳቅሶ ወደፊቱ ዓለም ለመጓዝ በጉጉት እየጠበቁ ነበር። በጣም ያስደነግጣቸው ነገር ግን ታይም ማሽኑ የላከላቸው በመቶዎች የሚቆጠሩ ጠፍተው የነበሩ ተክሎችን የኢታንን አባት ከገደለው ሰው ቅጅ ጋር አብሮ ላከው። ከዛ በኋላም ታይም ማሽኑ በኢታን ጠፋ። የሲቲዋ ቅድም ተበላሸ ማለት ነው። መጨረሻ ላይ ሲቲዋ በግድያ ተሰረች ማለት ነው። ተክሉ ወደ 2067 የተላከው ፕላኔቷን ዳግም እንድታገግም አደረጋት። የኢታን ባለቤትም ከእርሶ የተላከ አበባ ደረሳት ምርጫውንም ተረዳች። ኢታን በወደፊቱ ዓለም ላይ ብቻውን መቆየት ባለበት ሰዓት ላይ ጁድን ቀብሮ ይቅርታ አደረገል። አንዲት ቢራቢሮ ትኩረቱን ሳበችው። ከዛም እየመራች ከዚህ ቀደም ወደ ገባበት በር ይዛው ሄደች። በሩም ላይ ከዚህ በፊት ያየውን አጽሙን በቦታው ላይ በማጣቱ ተደሰተ። እንደገና እየተጣደፈው የውጨኛውን ዓለም ለመያዝ ሲወጣ የወደፊቱን ተፈጥሮ ጋር የተወዳጀች ከተማን በማየቱ እፎይታ ተሰማው። ከዚህ ቀደም ከነበረው ምድረ በዳ ከተማ አንጻር በማየቱ ውሳኔውም የወደፊቱን የሰው ልጆች ዕጣ ፈንታ ቀየረ። ሰብስክራይብ አድርጉን፣ ከወደዳችሁትም ላይክ አድርጉት። ስለተመለከታችሁን አመሰግናለን።